ሰላም በያላችሁበት ለእናንተ ይሁን ውድ ቤተሰቦቻችን። የመሬት መሸራተት አደጋ ሰለባ የሆኑ የጎፋ ህዝቦችን ለማጽናናት ነቢያት በጎፋ ዞን መገኘታቸው ታውቋል። የጎፋ ዞን ከተገኙ ነቢያት ውስጥ አንዱ የሆነው ነቢይ ጩፋ 500,000 የኢትዮጵያ ብርን መለገሱ ታውቋል። እስካሁን ባለው መረጃ በጎፋ ዞን በተከሰተው በመሬት መሸራተት አደጋ የሞቱ ሰዎች ወደ 500 ገደማ የደረሱ መሆኑን ያሳያል። እዚህ መሬት መሸራተት አደጋ የሞቱ ሰዎች ቤተሰቦችን ለማጽናናት እንግዲህ በርካታ ባለስልጣናትም እየተገኙ መሆኑ ይታወቃል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም በዛው በቦታው መገኘቱ ይታወቃል። አሁን ደግሞ ነቢያትም በቀጥታ አደጋው በተከሰተበት ቦታ ተገኝተው ቤተሰቦቻቸውን እያጽናኑ ይገኛሉ። ሌላኛው በስፍራው ከተገኙ ነቢያት ውስጥ አንዱ እንግዲህ ነቢይ እስራኤል ዳንሳ ነው። ነቢይ እስራኤል ዳንሳም እንግዲህ በቦታው ተገኝቶ የጎፋ ህዝብን እያጽናና ይገኛል። አደጋው የተከሰተበት ቦታ ከመገኘቱ በፊት እጅን ስቅስቅ ብሎ ያለቀሰው ነቢይ ጩፋ አሁን ላይ እንግዲህ በቀጥታ አደጋው የተከሰተበት ቦታ ተገኝቶ እያጽናና ይገኛል። ነቢያት እንግዲህ እንደዚህ አደጋው የተከሰተበት ቦታ ተገኝተው የአደጋ ሰለባ የሆኑ ቤተሰቦችን እንዲሁም ህዝብን በቦታው ተገኝተው ማጽናናት እጅግ በጣም የሚያበረታታ ተግባር ነው በሚል ብዙዎች እየደገፉ ይገኛሉ። እዚህ በፊት እንደምናውቀው ከሆነ እንግዲህ ነቢያት ለተለያዩ ለጸሎት አገልግሎትና ወይም ለመንፈሳዊ ኮንፈረንስ ነው እንቅስቃሴ የሚያደርጉት። እንደዚህ አይነት የአደጋ ሰለባ የሆኑ ሰዎችን ለማጽናናት ሲንቀሳቀሱ ከዚህ በፊት አልተለመደም። ይህ አዲስና በጎ ተግባር እንግዲህ ተጠናክሮ መቀጠል አለበት የሚለው የብዙዎች አስተያየት ሆኗል። በጎፋ ዞን እንግዲህ ዘፋኞችን ጀምሮ አርቲስቶችን ጀምሮ እንግዲህ ታላላቅ ባለስልጣናትን ጀምሮ በቦታው እየተገኙ አሁን ላይ የማጽናናት ስራ እየሰሩ ይገኛሉ። ነቢያቶችም እንግዲህ ከስፍራው ከተገኙ ሰዎች ውስጥ አንዱ መሆን ችለዋሉ። እንግዲህ በጎፋ የተከሰተው አደጋ ከዚህ በፊት ታይቶ የማይታወቅ አይነት አደጋ ነው። እጅግ በጣም ልብን የሚሰብር አደጋ ነው። እስካሁን እንግዲህ ፍለጋው ተጠናክሮ ቀጥሏል። የሞቱ ሰዎች ቁጥርም በውል አልታወቀም ነው የሚባለው። እንግዲህ ግምታዊ መረጃ እንደሚያሳዩ ከሆነ እስካሁን ከ500 ያልፋል እየተባለ ይገኛል። አብዛኞቹ የሞቱት ደግሞ እርዳታ አገልግሎት ለመስጠት ከቦታው የተንቀሳቀሱ ሰዎች ናቸው ይባላል። እዚህ መሀል እንግዲህ ፖሊሶችና የጤና ባለሙያዎችም ይገኙበታል። በአጠቃላይ እንግዲህ ለሞቱት ነፍሳቸውን ይማር ለማለት እንወዳለን። ለቤተሰቦቹም መጽናናትን እንመኛለን። እግዚአብሔርም እንግዲህ ይህን አደጋ ከዚህ በኋላ ዳግም እንዳይከሰት በቃ እንድል ጸሎታችንን እናደርሳለን። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ። Please like and subscribe and click the bell icon to get new video updates.